تسفوا نبرك بني بتام تتوام نبرة يا أبي مجمع رام وندل جنيونين كبير سلون أني نبر تسفوا بنتى ألف اللينيال بنتى نعرف الله ست نبر ها زهرك نز جونه مالك منو نا يا أونم يا ولن ناتني تسفاني أني ونو تسفا أني تسفا عندك كرت بني مال فلقي بيراكوني ماله أسكون درسات أجابي على ماله يسولي جندك أمي سلام مايكر سونت فراشنا سجا فراشنا أني ما سبي أدلهم ويدمو أقعد أمينه هي وننا سو بتيناو بخورا جن بسولاي تينا بعد تاسو باي خورا رومي لاتشون بابا مالت ሁላችሁም እንደምታውቁት መልካም ወጣት ነው በጣም ከመባሉት ከአሁን ካሉ ዘመናችን ካሉት ወጣቶች በጣም ሞዴል የሆነ ልጅ ነው ፊት ላይ ያው በአካል እንተዋውቅ ነበር በቆሜ ይርኩ ባለው በሳትና በጣም በሚገርም ሁኔታ ልቤን ሰብሯል የሱ አማማት ማለት ነውና ሆስፒታል ይያለው ደውሎኝ አጽናንቶኝ ነበር አይዞ ብሬ ምንም አይደለም ፈጣሪ ለበጎ ነው ብሎ አጽናንቶኝ ነበርና ይሄንን እኔ ሞቱን ስሰማ በጣም ነው ያዘንኩት እና ፈጣሪ እኔ ማለት ይሄ ነው ማለት አልችልም እሱ የሰጠን ነው ምን ኖሮና እና ይሄ ነው ሊላልችልም ስለ ባባና ባባ በጣም መልካም ሰውና ጥሩ ሰው የነበረ ሰው ነውና የገጠመኝ አለ كزي أداما بقدم لير بيجي، عند راتي جي يير كبالو بسات، أوردنا تفتش، يا لي سؤال لي مالنا، نا أوردنا تفتش، قديتا كال تفتش كمان عامن نقدر ميلو يدر رسبينا قدر ما نورمال ما فتش تجريلو، جن تفتش سيلني يسوي، نورمال مورد عالشلب زيو فتشين عالكوت. ሲሎ ያው ሌሎች ከሱ ጋር የነበሩት አይተውት እንደዚህ አይባልም ብሎ ያንን መለሰ ብዙ እቅር ስላለኝ እቅዴ እናቴ ናት እናቴን አንድ ቀን በቃ ፈይ ራስ ብላት ምልትሎም እቅዴ እዛን ቀን ነው በቃ በጣም የደነገጥኩት ያዘንኩትም ቀን ምንድነው ያን ቀን ነው ለምን አሳብ ያለበር ማለት ኢቭን ዮኔ ماكينة تنكك نبر ماكينة سير ماكينة تنكك على لولا من يوني نقدر بيون النزاع سويت من نقدر سلالة لا تشو أنا يوني نقدر بيون ونام النزاع سويت من مرادة تشو سو سلالة لا يالك بزوج نقدر وشري تنكك نبر أنا يين نكال إنسانو مجمع مرابك في الله في تيمة تأجنا تينا أنا بيوتي بتعمل نقدر كت كان بنور يغريني أتوب بكان ناتي بمن دم جلسة ثلاك مالت ناتي مالت لا نيوتي نج ولا نقدر نج እዚህውት ላይ ደግሞ እዚህ ድሜ ላይ እንድደርስ እኔም ብቻ ሳይሆን ስምንት ነፍስ እዚህ እንድደርሱ ይረዳችን እዚህ ያደረሰችን እናት ነች አባት ያለ አባት እናታችን ምንም ነገር አድርጋ ነው ከየትም ገብታ ጉልት ሽጣ ድሜ ልክ እስከዚህ ድረስ ኢፍን እኔ እስከማቋ 18 አመት ሙሉ ጉልት ሽጣ ነው እነዚህ ልጆች አስተምራ እኔንም ይሄን ደረጃ ላይ ደግሞ እርገቴ ደረጃ ላይ እንድደርስ ይሄን ያደረሰችን እናታችን ነች እናታችን በማንም ማትተካ ሁሉም እናት አለው እናቱን ያመሰግናል እኔ በምን እንደማመሰግናት አላቅም እናቴ በጣም ነው የምወድሽ እማቆ ኑርልኝ ፈጣሪ እሷን ያኑርልኝ እኔን ያስቀድመኝ ነው የምልህ ከሷ የመጣበት ነገር ሁሉ ምንን ያስቀድመኝ እኔ ምደሰተው እናቴ ስትደሰት ነውና ፈጣሪ ደስታውን ብቻ ያሳየኝ አዘኗን ያሳየኝ ነው የምልህ በጣም ነው የምወዳት እኔ እናቴን በጣም ማለት ነው በየቀኑ ምናምን ነገር እዚህ ጉሊት አለ ኮንዶሚኒየም አካባቢና እዛው ይሸጠች ነው አሁንም ራሱ እኛን ምታበላን ምታኖርም ማለት ነው እና ጠንካራ እናት ነው ያለችኝ በጣም ጎበዝ ይሄ ነው የማይባል የሰፈሩ ሰው ላይ መሰከረላት እናት ናት ያለ ምንም ድጋፍ ያለ ምንም እርሻ ድጋፍ ያለ ምንም ድጋፍ ነው እነዚህ ልጆች እዚህ ደረጃ ያደረሰችውና ያሳደገቻቸው በእንደዚህ አይነት ደረጃ ነው የሚልና በጣም ጠንካራ እናት ናት በጣም ከመታውና ከመትሰማው በላይ እሷን የሚገልጽባት ምንም የለኝም እኔ ማለት ይሄ ነው ቢለ የሚገልጽበት የለኝም እሷን ማስደስተት ነው እኔ ህልሜ በቃ እሷ የሷ ደስታ ነው እኔ እሷን የእናቴ ማንነት የሚገልጽልኝ ማለት ነውና እናቴ በማንም ማትተካና ምንም አላቅም ሰው እናቱን በጣም ይወዳል ስለ እናቱ ብዙ ያወራል ብዙ እናገራል ግን የኔ እናትና የሌሎቹ እናት በጣም አይገናኝም
ጠንካራ እናት ናት በጣም ማለት ነው በጣም እና በሷ ጥንካሬ ነው ስምንት ልጆች ማሳደግ ማለት ያለ ምንም ድጋፍ በጣም አስቸጋሪ ነው ስለ እናት ነው ይውልኝ ምናም ነገር ያብቱ ከበደን ዘፈን ስሜ ብራኑ ዳባ ይባላል ያው አብዛኛው የኢትዮጵያ ህዝብ ታቁኛላችሁ ብዬ ነው ማስቦና ያው የደረሰብኝ አደጋም ብዙ ሰው ያቃል በሶሻል ሚዲያና በዚሁ ሚዲያ ራሱ ተዘግቧል ማለት ነው ወይ ደግሞ ለህዝቡ ደርሷል ያው የደረሰብኝ አደጋ ሁለት ግሬን ማጣት ነው ሁለት ግሬን ደግሞ ያጣውበት ምክንያት ወይ ደግሞ መንስ የሆነብኝ ወይ ግሬን የበላኝ ጅብ ነው በጅብ ነው አደጋው ያደረሰብኝና ያው ተሰምቶም ታይቶም ስለማይታወቅ አዲስ እንደሚሆንባችሁ እርግጠኛ ነኝና እኔም አዲስ ሆኖብኝ ያው ከፊታችሁ ቀርብ ያለው ማለት ነው ያው ጅቡ የበላኝ ሰዓቱ ማታ በስራ እየርኩበት ባለበት ሰዓት ነው የበላኝ ማለት ነው ወቅቱ ናሴ ወር ያለፈ ወር ላይ ነው እግዚአብሔር ይመስገን ነፍሴ ተርፎ ዛሬ ሆስፒታል ቆይታዬንም ጨርሼ ከሆስፒታልም ወጥቼ ለቤቴ በቅቻለሁ ማለት ነው ቤቴ ገብቻለሁ እንደምታዩት ሁለቱን እግሬን ያጣሁት ሁለቴን እግሬንም ያጣሁበት ምክንያት ደግሞ ያው እንደገለጽኩላችሁ በጅብ አደጋ ነውና እንደዚህ አደጋ ፈጣሪ ከእንደዚህ አይነት አደጋ ፈጣሪ ሰውራችሁ ነው የሚላችሁና ያው በጣም ነው ያዘንኩት በወቅቱ በጣም ነው የተሰማኝ ያው እግሬን ነው ያጣሁት እግር ማጣት ማለት ከባድ እንደሆነ ይታወቃልና የኔ ደግሞ በዚህ ወጣትነት እድሜ ሁለቱ እግሬን ነው ያጣሁት እኔ ያው በዛ በመጀመሪያ ላይ መግለጽ እንደፈለኩት ወይ ደግሞ መጀመሪያ ላይ እንደሰማችሁት ያልሰማችሁም ካለ ለስራ ወጥቼ ነው መንገድ ላይ ይሄ ነገር ያጋጠመኝ ማለት ነው ለስራ ወጥቼ እየርኩ ባለውበት ሰዓት ነው ይሄ አደጋ ያጋጠመኝና በዚህ ወጣትነት እድሜ ነው ይሄ ሁለት እግሬን ያጣሁት ማለት ሰርቼ እየኖርኩ ባለውበት ሰዓት ዛሬ ሰው ጦረተኛ ወይ ደግሞ የናቴ ምታያት እናቴ ጦረተኛ ሆኛለሁ እሷ ምንን ለመጦርና ያው እኔን ለማስተዳደር አችልምና ብቻ ይከብዳል ይሄ ነው ብላችሁ ምነግራችሁ ነገር ይከብዳል ያው በጣም እየተረዳችሁኝና እያሰባችሁልኝ ላላችሁ ሰዎችም ማመስገን ፈልጋለሁ ማለት ነው አሁን ለቤቴ በቅቻለሁ ለቤቴ እንድበቃ ይረዱኝ እስካሁን ድረስ ብዙ ሰዎች ከጎኔ ቆሙ እዚህ እንድደርስ ይህን ደረጃ እንድደርስ ለረዱኝ ሰዎች በጣም ነው የማመሰግናቸው አሁንም ያለኝ እኔ ህዝብ ነው መላው የኢትዮጵያ ህዝብ ከአለም ውጭም በኢትዮጵያ ውጭም ከኢትዮጵያ ውስጥም ያላችሁት
ረርታችሁኝ ተረርታችሁኝ እዚህ ደረጃ አድርሳችሁኛል ለቤት ያድርሳችሁኛል ህክምና እንጨርሽ እንደወጣ ረርታችሁኛል በመጀመሪያ የያደጋ መሆኖብኝ ደርሶብኝም ፈጣሪ ስላተረፈኝ በጣም ነው ማመሰግነው በጣም ፈጣሪ ስላተረፈኝ አመሰግናለሁ በመቀጠል እኔ ያው ብዙም ይሄ ነው የሚባል ሀብት ንብረት የለኝም በዚህ ምድር ላይ ሲኖር ሀብቴም ንብረቴም ጤናዬ ነው እጄ ነው እግሬ ነው ጤናዬ ብዬ ወስጄ ወይ ደግሞ ንብረቴ ብዬ ወስጄ የምኖረው ጤናዬን ነው አሁን ደግሞ ጤናዬን ያጣሁት በዚህ እግሬ ነው ተራሮጬ ሲበላ የቆየሁት ቤተሰቤን ሳስተዳድርበት የቆየሁት እናቴንም ስረዳት እሷም ተረዳርቴ ልጆቿን እያሳደግን የቆየ ነው ማለት ነው አሁን ደግሞ ያ ሁሉ ቀራ የዛች ቀን ምሽት የሁላችንም ህይወት እንደዚህ አርገዋለች አጨልማብናለች እና እግሬን ያጣሁት እግር ማጣት ማለት በጣም ከባድ ነገር ነው ውሃ መጠጣት ብትፈልጉ እንኳን ከጠረጴዛ ላይ አንስቴ መጠጣት ማትችል ነው ልስራ ብትል ብዙ እዚህ በጣም ምዳግት ነገሮች አሉ እንደዛ መሆኑ ነው ግን ተስፋ አልቆርጥም ማለት እኖራለሁ ማለት ተስፋ አለኝ እንደምኖር ምንም ነገር አድርገም ደሞ እኖራለሁ ብዬ ተስፋ አደርጋለሁ ፈጣሪ ለምን እንዳተረፈኝ ይሄ ታምር ነው ከ ጅመንጋጋ ውስጥ ሰው አይተርፍም ማለት ተርፎ ማይተን ብዙ አናቅም ብዙ ሰዎች በእኔ ተበላውበት አከባቢ ወይ ደሞ የተበላውበት ሰሞን ላይ ተበልቷል ትንሽ ያገገሙት እኔና ወይ ሁለት ሰዎች ነን ያን ሰሞን እንግዲህ እንደምታዩት ነው ሚዲያ ላይ እየሄደ ነበር ብዙ ሚዲያ ላይ ማለት ነው ያው እግሬ ለኔ ሁሉ ነገር ነው እግሬ የምር ማለት ሁሉም ሰው በእግሩ ነው እንግዲህ ብዙ ቦታዎች የሚሄደውና እኔ ከልጅነቴ ጀምሬም ያው በእግሬ ነው ሁሉንም ነገሮች ማለት ከአንድ ቦታ እየሄድኩ ነው እየሰራው ይኖርኩት ትራንስፖርት ባልተሟላበት አገር ላይ ነበርኩና ብዙ ቦታዎች በዚህ እግሬ ደርሻለሁ ስደትንም ቢሆን በክፈሉ በትንሹ ቀምሻለሁ ያው እግሬ ብዙ ለታ ውሎልኛል አሁንም ምናገረው ነገር ብኖር ብዙ ቦታዎችን አድርሶኛል ለካንተም እንደጠየከኝ ስደትም ተሰድጃለሁ ራሴን ለማሻሻል ራሴን ለመለወጥ ለናቴ ለማሳለፍ በዚህ በመተማ በኩል ኤመን የሚባል አገር እጄ ነው በዚህ መንግስት ባውን እንትን ብዬ መጣሁት እና ያንን ነገር ሁላ መከራ አይቻለሁ ለምን ህይወቴን ለማሻሻል ማልገባበት ጉድጓድ የለም ማልገባበት ነገር የለም ማለት ሁሉም ነገር እሞክራለሁ እስካሁን ድረስ ብዙ ነገሮችን ሰርቻለሁ ቃን ስራ ጀምሮ ሆቴል ውስጥ ብዙ ይሄን የማይባሉን ስራዎች ረዳትነት መኪና ላይ ምን ብዙ ቦታዎች ገብቻለሁ ለምን ይሄን ሁላ የሚያሰራኝ ትምህርቴን እንኳን እንዳልጨርስ ያደረገኝና በልጅነቴ ወደ ስራ ያስገባኝ ምክንያት ምንድነው ያው እናቴ ነው እንደምታዩት እናቴ እቺን የምትመስል እናት ነው ያለችኝ በጣም መልካምና በጣም ጥሩ የሆነች እናት ናት ያለችኝ ለምን እኛ 9 ነን ከ9ኙ አንድ ብቻ ነው በህይወት የሌለ 8ታችንም አለን 8ቱንም እቺ እናት ናት ያለ አባት እንግዲህ ይሄን አይል እንድንደርስ ያደረገችን እኛ የነን መልክ ይዘን ከሷ ነው እንግዲህ ወጣ ነው ለኛ ብላ ነው ፊቷ እንደዚህ ይሆነም ለኛ ብላ ነው ተገዘቀለችው ለሷ ለማሳለፍ ማልገባበት ነገር አለበረምና ግን እንደ እድል ሆኖ ያው እሱ ያለው ነው እንጂ ያው እኛ ያልነው አይሆንምና እኔም እንደዚህ ሆንኳት ሆንኩላት ማለት ነውና እንደዚህ ነው የሆንኩባት ተስፋዋ ነበርኩ በእኔ በጣም ትተማመን ነበር ያው የመጀመሪያ ወንድ ልጅ ነው ነኝ ከቤት ስለሆነ እኔው ነበር ተስፋ በአንተ ያልፍልኛል ባንተ እኔ አርፋለሁ ስትል ነበር እና ዛሬ ግን እንደዚህ ሆነ ማለት ነው እና ያው አሁንም ያው ለእናቴ እኔ ተስፋ ነኝ እኔ ሆኖ ተስፋ እኔ ተስፋ እንድትቆርጥብኝም አልፈልግም ለምን ያው ነገራችን ላይ መጀመሪያ ሰዓት ላይ ብዙ ተሰምቶኝ ነበር ምን መሆን ይችላል ብዬ አስቤ ነበር እና ያው አንዳንዴ ያሳስባል ማለት ስትሄድበት የነበረው እግር ስታጣ እና አሁን ላይ ውሃ በሰው ወስዴ ስትጠጣ ሽንት ቤት በሰው ስትጠቀም ሰው ከሌለ አጠገብ አንተ በቃ ምንም እንትን የለ ማለት
نورمالي كاني مالن سو كالا نسا بستكر اتنسام سو كالا قبلي بستكر منم موسد اچلم انا يا يا يسمال بتام يسمال يا مالم مالت انداندي مالن انا يا ما چال نو يا متاب نغر مالف فطاري يسطين نغر امين بلي تقبلي ما چال نو انجي اونتم اندالكو يا مال ቢራቁኝም አሉ አስከውን ድረስ አጠገብ ያሉም አሉ ያው ይሄ የሰውኛ ባሪ ስለሆነ ያው እኔ እንዳልኩ አምሮዬ በጠንካራ ነገር የተገነባ ነው ማለት እኔ ብዙ መከራዎችን አሳልፌ ነው እዚህ ደረስኩት እንጂ የተቋቋምኩት ለዚህ መስለኛል ማለት ቶሎም የተቋቋምኩት የነን በሽታ ማለት ነውና ብዙ መከራዎችን አይቻለሁ በፊትም ያላሳለፍኩት ነገሮች የሉም ችግር ብዙ ነገሮች አሳይቶኛል ከዚህ በፊትም ማለት ነው ስለዚህ ከዛ አንጻር አሁን የቀረቡኝም አሉ የቀሩም አሉ በስልክ እንኳን ለማውራት ፍቃደኛ ያልሆኑም አሉ ማለት እንደዚህ ስንሆን እና እንደዚህ ስንሆን ያው የሰውኛ ባሪ ነው እና ብዙ አሁን ለምሳሌ የሚሄድበት ቦታዎች አንዳንድ አስተዳደር ቦታዎች ላይ ራሱ ያው የመስተንግዶ ችግር አለ እንዲሆን የስተደበት ለማስተናገድ ብዙ ፍላጎት የሌላቸው አሉ ያላቸውም አሉ በዛው አይል ደግሞ በጣም ላንተ ተረርቶ እስከ ማዘል ድረስ አንተን አዝሎ የሆነ ደረጃ ከሆነ ደረጃ ማድረስ ንፈልጉ አሉ እስከዛው ደግሞ ለማናገሩን ካን ጥሎ ሜዱ ራሱ ቢሮ ውስጥ ሆኖ የለም እስከ መባል ድረስ ሚሉም አሉ ያው ይሄ የሰውኛ ባሪ ስለሆነ ሊሰማ ይችላል የሰው ልጅ እንደቆመ ስለማይቀር ሰውነት ፈራሽ ነው ስጋ ፈራሽ ነው እኔ ማስብ ያደለም ወይ ደግሞ አጋጣሚ ነው ይሄ የሆነና ሰው በጤናው ቢኮራ ግን በሰው ላይ ጤና ባጣ ሰው ባይኮራ ነው የሚላቸው ማለት ስጋ ፈራሽ ስለሆነ ዛሬ እንደዚሁን ነገዩን ማናቆ ነገር ስለሆነ ፈጣሪ ለሰው የሆነ ነገር ሲሰጠው ያን ሰው ባናሸሾ ማለት ባታሸሹት ነው የሚላቸው ነው ሙሉ በሙሉ ለምን ስጋ ፈራሽ ስለሆነ ማለት አዎ እንግዲህ ባባ ማለት ሁላችሁም እንደምታውቁት መልካም ወጣት ነው በጣም ከመባሉት ከአሁን ካሉ ዘመናችን ካሉት ወጣቶች በጣም ሞዴል የሆነ ልጅ ነው ፊት ላይ ያው በአካል እንተዋወቅ ነበር በቆሜ የርኩ ባለው በሳትና በጣም በሚገርም ሁኔታ ልቤን ሰብሯል የሱ አማማት ማለት ነውና ሆስፒታል ይያለው ደውሎኝ አጽናንቶኝ ነበር አይዞ ብሬ ምንም አይደለም ፈጣሪ ለበጎ ነው ብሎ አጽናንቶኝ ነበርና ይሄንን እኔ ሞቱን ስሰማ በጣም ነው ያዘንኩት እና ፈጣሪ እኔ ማለት ይሄ ነው ማለት አልችልም እሱ የሰጠን ነው ምን ኖሮና እና ይሄ ነው ሊላልችልም ስላ ባባና ባባ በጣም መልካም ሰውና ጥሩ ሰው የነበረ ሰው ነውና በፊትም በአካልም سنተዋወቅ ማለት ነው ያው በሰዓቱ እሱም ራሱ እንደዚህ አይነት ሁኔታ ውስጥ እንዳለው ከሌላ አንድ ልጅ ቢሰማም ግን እሱ ግን ደውሎ በዛን ሰዓት ይሄን አይደለም የራሱን ኢማም ሳይሆን ኖርማል እኔን አበረታታኝ እንዲ ነው ብሬ በቃ አብሽር አንተ እኮ ጠንካራ ነህ ምናምን ነገር ባዩት ነገር በሰማሁት ነገር በጣም ጠንካራ ነህና በሌላ ሶሻል ሚዲያ ላይ ሰምቶ ነው መሰለኝ እና በጣም ጠንካራ ነህ ብሎ ነው ያበረታታኝ ማለት ነው እርግጥ መጀመሪያ እኔ ጋር ቶሎ አልደረሰችም እናቴ ቆይቶ ነው የነገራት ለምን ትጎዳለች ብሎ ስላሰቡ ቆይቶ ነው የነገራትና በሁለተኛው ቀን ነው ወይመጣቹ ስትመጣ በጣም ደንግጣ ስለነበረ ከማልቀስ ውጪ የምታወራ ነገር የላት ማለት ያላሰበቹ ነገር ስለሆነ እሷ ይሄንን አላሰበቹም ጭራሹን አላሰበቹም ለምን ብራኑ በዚህ ይጎዳል ወይ ደግሞ ይሄ አደጋ ይደርስበታል ብላ አንድም ቀን አታስብምና መሰርቶ ልጅ ያሳልፎልኝ መሰርቶ ቤሰርቶልኝ ለኔ ይውት ወደፊት ጦራታ ጦራኛል ብላ ነው የምታስበው ማለት ነው እንጂ ይሄን አደጋ አጋጥሟል እንደዚህ ይሆናል ብላ አታስቡም ለምን በጣም ተጸልይልኝ ነበር ይሄን ደረጃ እንደደርስ ጥሩ ደረጃ ላይ እንደደርስና ግን በጣም የተሰማት ነገር ለሶስት ቀን ላረቀን ያው ከማንም ጋር አላወራች
በራሷ ማላወራችን በጣም ታማ ነበር በሰዓቱ እና ከዛ በኋላ ምንም አይደለም እኔ ያለውልን አለች እኔ ያለውል ምንም አትስጋ እኔ ያለውል አንተ እኔ ያለውል አትስጋ ነው ያለችኝና ያው በዚህ እንግዲህ በዚህ ድሜ የናት የጦረተኛ መሆንን አስቦ ይከብዳል የናት ጦረተኛ መሆን ይከብዳል ምንድነው የበለጠ እሷ ለሷ ነው ስሜቱ አሁንም እኔ እንደምታያት ነው አንድ ቀንም በዋ ምናምን ነገር እንትን ብሎ አቀም ሁሌ ላይትና ቀን ያለቀሰች ነው እኔ ባዘንኩ ቁጥር ያለቀሰች ነው እኔ የሆነ ነገር ባልኩ ቁጥር ያለቀሰች ነው እና ይሰማታል ከሁሉም በላይ እኔ አሁን ለሷ ደስታ ሲል እመሜንም ራሱ ደብቃለሁ ለምን ታዝንብኛለች የሆነ ነገር ትሆንብኛለች ብዬ ስለማስብ ያ ነው ልታደርግልኝ ስለማትችል የሆነ ነገሮችን ልታስተካክል ስለማትችል ሁሌም ባዘን ነው የምታሳልፈው በቃ ያ የሆነ ነገር ቢሆንስ አሁንም በዚህ ላይ ደግሞ እንደዚህ ሆነ ጤናው የሆነ ነገር ቢሆንስ የሚለው ነገር ያሳዝናታል ሁሌም ማለት ነውና ይሄ ነው ያው አካል ጉዳተኝነት ከዚህ በፊትም መግለጽ እንደፈለኩ አንድ ልጅ ነበር እኔ ከኔ ጎን ነበርና እኔ ከልጅነቱ ነው እሱ እንኳን እንደዛ አካል ጉዳተኛ ሆኖ እንትን ያለውና በጣም ረዳው ነበር ሐሳቡን ይቀበለው ነበርና በጣም እሱ ሐሳቡን ሼር ያደርግልኝ ነበር እሱ ምነግራኝ ነገሮችን አሁን መኖር ጀመርኩና አካል ጉዳተኝነት በጣም ይጎዳል ያው በአገራችን ጉዳቱ ያመዝናል ስለ የፈለከውን ደረጃ መድረስ አይችልም ሞራልን የሚነኩ ነገሮች አሉ እኔ አሁን 30 አመት ሙሉ በእግሬ እጄበት ነው ዛሬ እንደዚህ ሆንኩትና በእርኩበት የነበረው ሰዓቶችና አሁን ባለውበት ደረጃ ላይ የሚሰማኝ ነገርና ያያዩት በዚህ ማለ ያዩት ነገሮች ስላሉ ለአካል ጉዳተኛ ምንም ቦታ ላይ ቅድማ ብንሰጥ በዛ ላይ ደግሞ አንድ ማለት አሉ የሚባሉ ድርጅቶች አሁን ለምሳሌ ገንዘብ ኖርኩ እንኳን አንድ ድርጅት እጄ የሆነ ነገሮችን አደርጋለሁ ብትል የሆነ ነገር ትምርት ልማር ብትል የሆነ ነገሮችን ላድርግ ብትል የሆነ መስራ ቤቶች ሊድ ብትል ለአካል ጉዳተኛ የተዘጋጀ ነገሮች የሉምና ይሄንን ምንመለከቱ አካል ቢያስተካክልላቸው ላሉት እና ለምን ብዙ ሰዎች ይቸገራሉ ያን ፈርቶ እቤታቸው ቁጭ ብሎ ነው ያሉትና እንደኔ እንኳን ወጣ ብሎ አሁን እንደዚህ በሚዲያው እንኳን ለማውራት ሰው ለማግኘት እንደዚህ የሆነ ነገሮች ላይ ለመግባትም ራሱ አቅሙ ኖራቸው ግን ስለሚያመላልሷቸው ስለ ቦታው ስለማይመቻቸው ምናም ነገር ቤታቸው ታስሮ ሞራላቸው ተነክቶ ሰው ነው ተፈጥሮ ግን ሰው እንዳልሆኑ ራሳቸውን አስቦ እየኖሩ ያሉ ስላሉ ይሄንን የሚመለከቱ አካል ቢያያቸው ይመለከታቸው ነው የሚል ያው የገጠመኝ አለ ከዚህ አዳማ በቀደም ሌድ ብዬ ያው በትራንስፖርት ማለት ሌድ ነበርና መኪና ኮንትራት ይዤ ሌድ ስል ብዙ ብር ጠሩብኝና አልችልም 4000 ብር ምናምን ሲሉኝ ያው 4000 ብር አልችልም ብዬ አውቶብስ ተራ ያው እንዲህ ተሸክሞኝ አስገቡኝና በጣም ያስገረመኝ ማለት ያስደሰተኝ ሰው ከተቀመጠበት ተነስተው ምናምን ነገር እኔን አስቀምጦ እኔ በእንደዛ አይነት ወደ ምፈልግበት ቦታ ደረስኩትና እሱ አልፎ ግን ያኛው ከተቀመጠበት ተነስተ አስቀምጦኝ ወሰደኝ ሌላው ግን በጣም የሚያሳዝን ደሞ ሌላ ያጋጠመኝ ማለት ነው በራሴ መኪና ነው ማለት በራሴ ሲለት ኮንትራት ይዤ እየሄድኩ ባለውበት ሰዓት ውረድና ተፈተሽ ያለኝ ሰው አለ ማለት ነውና እና ውረድና ተፈተሽ ግዴታ ካልተፈተሽክ ምናምን ነገር ሚሎ የደረሰብኝ ነገር ማለት ኖርማል መፈተሽ ችግር የለውም ግን ተፈተሽ ሲለኝ ይሄ ሰውዬ ኖርማል መውረድ አልችልም እዚሁ ፈትሽኝ አልኩት ሲሎ ያው ሌሎች ከሱ ጋር የነበሩት አይ ተውት እንደዚህ አይባልም ብሎ ያንን መለሰ ለምን እንደዚህ የምትሉ ሰዎች ብታረጋግጡ መጀመራ የሰውን ሞራል ወይ ደግሞ ወደ ስድቡ ከመሄዱ ወይ ደግሞ እንደዚህ ከመናገሩ በፊት ይሄንን ብታስተውሉት ነው የሚለው
ለምን ብዙ አካል ጉዳተኛ መሄድ ይችላል ማለት በሆነ ነገር መሄድ ይችላል መንቀሳቀስ ይችላል እዛኔ ብናስተውሎ ብዙ የሚያስተውሉም አሉ እግዚአብሔር ስጣቸው ትራንስፖርት ሁላ መኪና አስቆሞ እስከ መሸኘት ድረስ ያረጉልኝም አሉ እነዚህ አይነት ሰዎች እንትም ቢያደርጉ ነው እንለ ይሄ ነው ሁለት ገጠመኞች እነዚህ ገጠመኞች ናቸው የገጠሙኝ እኔ በጣም ያዘንኩበት ቀን በርግጥነት በቃ ይሄ አደጋ ሲደርስብኝና ራሴን ሳቅ ነው እና ያዘንኩትም ለራሴ ብቻ አይደለም ከስሬ ተስፋ የሌላቸው አሉ እህት ልጆች አሉ እናት ያለች የነሱ ጉዳይ ነው ያሳዘነኝ ቀድሜ እኔ ለግሬ አይደለም ያዘንኩትና ወይን ያልኩት ማለት አላማዬ ማለት ትልቅ ስለሆነ እኔ ብዙ እቅድ ስላለኝ እቅዴ እናቴን አንድ ቀን በቃ ፈይ ራስ ብላት ምልትለውም እቅዴ እዛን ቀን ነው በቃ በጣም የደነገጥኩት ያዘንኩትም ቀን ምንድነው ያን ቀን ነው ለምን አሳብ ያለበረ ማለት ይሄ ኢቭን ዮኔ መኪና ተጠነቀቅ ነበር መኪና ሲሄድ መኪና ልጠነቀቃሉ ለምን ዮኔ ነገር ቢሆን እነዛ ሰዎች ምንም ነገር ስለሌላቸው እኔ ዮኔ ነገር ቢሆን እናም እነዚህ ሰዎች ምንም ምረዳቸው ሰው ስለሌለ ይያልኩ ብዙ ነገሮች ሊጠነቀቅ ነበርና የነ ካለኝ ሳይው መጀመሪያ በቃ ፍለፊቴ የመጣች እናቴ ናት እና በህይወቴ በጣም የደነገጥኩት ቀን ቢኖር ኢግሪን ያጣው በቀን ብዙ ነገሮች አስደነግጡኝም ችግር መከራ እንዳልኩ ብዙ አሳልፍ ያለውና ግን አስደነግጡኝም እንደማልፎ በእግዚአብሔር እንደማልፎ አምናለሁ ለም ማለት ሁሉም ነገር ያንንም አልፍ ያለው ይሄንንም አልፍ ያለው ያንንም አልፍ ያለው ይሄንንም አልፍ ያለው ሚሉ አምሮ ይውስጥ አለ ምንም አስደነግጠኝም ነበር ማለት ነው እርግጥ ህይወት ተስፋ ታስቆርጣለች ግን ተስፋ አትቆረጡ ነው የሚላቸው ማለት ተስፋ ከቆረጥክ ተስፋ እየጨለመ ይሄዳል እንጂ እየበራላት አይደለም ማለት ተስፋ የሚያስቆርጥ ነገሮች ፈተና ሊደርስብ ይችላል በብርታት መወጣት ማሰብ ነው ማለት መበርታት ነው ምንም ብትጨነቅ ምንም መከራ ቢደርስብ ምንም ብርብ ምንም ብጠማ ምንም ብቸግር ታልፈዋለህ ማለት እግዚአብሔር ይረዳል ማለት ፈተና ኖርማል ፈጣሪ ይረዳል ፈተና ስመጣል ለበጎ ነው አይደለም የሚሉ ዮኒ ስትፈተን ያው ኖርማል ልምዶ ነው በእኛ ሀገር ለበጎ ነው ፈጣሪ የሚፈልጎ ነው የሚፈትኖ ነው የሚሉና እና ተስፋ አትቁረጡ ነው የሚላቸው ማለት ምን መለከተውን ሁሉ መጠየቅ ነው መጠየቅ ሲለ ፈጣሪንም መጠየቅ ሰውንም መጠየቅ ተስፋ ከመቁረጥ ማለት ነው ከመጠየቅ ብዙ ነገር ይገኛልና እና ጠይቁኝ ብሎ አልፈጣሪምና ከጎን ያለ ወንድምም መጠየቅ እኔ እኮ እንደዚህ ሆኛለሁ እንዲህ አይነት እኔ አሁን ነገር እየጠየቅኩ ነው ለምን እንደሆነ እናንተን እየጠየቅኩ ያለሁት በቃ ተስፋ ስለማልቆርጥ ተስፋ ቢቆርጥማ ቤቴ ቁጭ ብዬ ሞቴን እጠባበቅ ነበር እና እኔ ነይታችሁ ተስፋ ይቆርጣችሁ ይግር ያላችሁ ምይሌላችሁም ካላችሁ ተስፋ አትቁረጡ ከጎን ያለን ተመላለስበት ጠይቅ አድርግልኝ በሎ ስራ የሚፈልግ ከሆነ ስራ እንዲያስገባ እርዳኝ በሎ ኖርማል የሚያስፈልግን ነገር ትምህርት ከሆነ እንዲያስተምር እርዳኝ በሎ እና ተስፋ መቁረጥ ሁለተኛ ሞት ነው በቃ ሁለተኛ ሞት ብዬ ነው የምወስደው ተስፋ መቁረጥ ነው ተስፋ መቁረጥ ማለት ሁለተኛ ሞት ነው ለኔ ማለት ነው እና ለምን እዚህች ምድር ላይ ገዢ እንድንሆን ተሰጥቶናልና ገዢ ማለት እቺን ዓለም ገዝተን እንድንኖርባት እንጂ እሷ ገዝታን እንድንኖርባት ስላልሆነ ምንም ሰዓት ተስፋ የቆረጠ ሰው ደግሞ እቺን ዓለም መግዛት ያቃተ ሰው ነው እቺን ዓለም መግዛት ሲያቅት ሰው ተስፋ ይቆርጣል ማለት እቺ መኖር ሲያቅቶ እናን መኖር ሲያቅት ነው ተስፋ የሚቆርጥ ተስፋ ቆርጬ አላቅም ብያለሁ መጀመሪያ ላይ ለምን ተስፋ ይቆርጥኩና በጣም ያዘንኩበት እግሬ ሲቆረጥ እና ግን እግሬ ተቆርጦ መኖር ማለት መኖር ትችላለህ ብሎ ሲነግሩኝ በቃ ተስፋኛውን ለምን እግሬ ተቆርጦ መኖር የምችል ከሆነ እግሬ ብቻ ነው ችግር የፈጠረውና እግሬ በቃ ኖርማል ይሆናል ፈጣሪ ረድቶኝ በእግሬም ልሄድ እችላለሁ ባልሄድም እንኳን እንዲቁጭ ብዬ ምንም ነገር ሰርቼ ለስትሮ ሰርቼ ሽሮ መብላ ስለማቅተኝ እና ሰፊው የኢትዮጵያ ህዝብም ደግሞ ይረዳኛል ብዬ ስላሰብኩ ተስፋዬን ሰው ስላደረኩ አሁን ላይ ገብቷል ብዙ ሰዎች ሰውን ተስፋ አድርጉ ማለት አይደለም ግን ሰው ለሰው መዳኔት ነው ነው ይባሉና ያለ ሰው ሰው አይኖርም ያለ አንዱ አይኖርምና ተስፋ አትቁረጡ ቅረቡ ጓደኛችሁን ጠይቁ እንዲ ያስብየ ነበርና ምናምን ነገር እንዲ ባደርግስ ብላችሁ ሐሳባችሁ ለሰው ሼር አድርጉ ነው የሚላችሁ ነው ደነገርኩ እኔ ስኖር ምናምን ደስተኛ ሆኜ ነው ኖርኩት እስካሁንና ሁሌም ባለኝ ነገር ተደስቼ ምኖር ልጅ ነኝና እና
ሁሌ የሚያስደስተኝ ምናም ለናቴ ይሁን ነገሮችን ማድረግ ነው ለናቴና አጠገቤ ላሉት ኢቭን እናቴ ምስክሬ ነች እዚ አጠገቤ ላሉት እንኳን አንድ የሆነ ነገር ሳደርግ ደስተኛ ነኝ ማለት የምደሰተው ለሰዎች በማድረግ ነው ከተፈጠረው ማለት ነው የሚያቆኝ ሰዎች ያቆኝ ይሆናል እና ግን በጣም የተደሰትኩበት ቀን ቢኖር ለናቴ አንድ ነገር ማድረግ ፈልጌ አቃተኝና ከዛ የሆነ ሰው በማላቆ ሰዓት ላይ ለናቴ አደረገልኝና እዛን ቀን ማረሳው ነው ማለት በጣም መከራ ውስጥ ነበርኩ እዚህ አይደለም ያለሁትና ሩቅ አገር ነው ያለሁት እናቴ በጣም ተጨንካ ነበርና ለናቴ እኮ የናይል ሳንቲም ወናት በሳንቲም ደረጃ ነው እንግዲህ እንደነገርኩ እኔ አናኗሬ ይሄንን ነው እና ለናቴ ይሄንን ነገር ሲያደርግላት በጣም ነው ተደሰትኩት ማለት ነው ሁሌም ያንሰዋል ያው ነፍሰባት ይያልኳት ነው የሚጠራት ማለት እሱ ነው ነፍስን ይጃለው ያን ቀን ያተረፈ ማለት እናቴ ያው ዛን ሰዓት ሳንቲም ያስፈልጋት ነበር ህክምናና ያን ሳንቲም ሳገኝ በጣም ነው ተደሰትኩት በህይወቴ ማረሳ ደስታዬ እሱ ነው በጣም ነው በዛ ሰው አሁን ስቲል እስከዛሬ ድረስ ደስተጥበታለሁ እሱ እናቴን በምን እንደምገልጻት አላቅም ማለት እናቴ ማለት ለኔ ህይወቴ ነች ሁሉ ነገሬ ነች እዚህ ህይወት ላይ ደግሞ እዚህ ድሜ ላይ እንድደርስ እኔም ብቻ ሳይሆን ስምንት ነፍስ እዚህ እንድደርሱ ይረዳችን እዚህ ያደረሰችን እናት ነች አባት ያለ አባት እናታችን ምንም ነገር አድርጋ ነው ከየትም ገብታ ጉሊት ሽጣ እድሜ ልክ እስከዚህ ድረስ ኢፍን እኔ እስከማቆ 18 አመት ሙሉ ጉሊት ሽጣ ነው እነዚህ ልጆች አስተምራ እኔንም ይሄን ደረጃ ላይ ወደሞ እርገቴ ደረጃ ላይ እንድደርስ ይሄን ያደረሰችን እናታችን ነች እናታችን በማንም ማትተካ ሁሉም እናት አለው እናቱን ያመሰግናል እኔ በምን እንደማመሰግናት አላቅም እናቴ በጣም ነው የምወድሽ እማቆ ኑሪልኝ ፈጣሪ እሷን ያኑርልኝ እኔን ያስቀድመኝ ነው ማለት ከሷ የመጣበትን ነገር ሁሉ ምንን ያስቀድመኝ እኔ የምደሰተው እናቴ ስትደሰት ነውና ፈጣሪ ደስታዋን ብቻ ያሳየኝ አዘኗን ያሳየኝ ነው ማለት በጣም ነው የምወዳት እኔ እናቴን በጣም ማለት ነው አዎ ጉልስ ስራ ነው የምሰራውን ያው በቀባ ቀን ገባ ገባ ምኖርበት ቀን ገባ ትሄዳለች አሙስ ማክሰኞ ቅዳሜ ገባ ትሄዳለች ሁሌ ደግ ግን በየቀኑ ምናምን ነገር እዚህ ጉሊት አለ ኮንዶሚኒየም አካባቢና እዛው ይሸጥች ነው አሁንም ራሱ እኛን ምታበላን ምታኖርም ማለት ነው እና ጠንካራ እናት ነው ያለችኝ በጣም ጎበዝ ይሄን ማይባል የሰፈሩ ሰው ላይ መሰከረላት እናት ናት ያለ ምንም ድጋፍ ያለ ምንም ምርሻ ድጋፍ ያለ ምንም ድጋፍ ነው እነዚህ ልጆች እዚህ ደረጃ ያደረሰችውና ያሳደገቻቸው በእንደዚህ አይነት ደረጃ ነው የሚልና በጣም ጠንካራ እናት ናት በጣም ከምታውና ከምትሰማው በላይ እሷን የሚገልጽባት ምንም የለኝም እኔ ማለት ይሄ ነው ቢለ የሚገልጽበት የለኝም እሷን ማስደስተት ነው እኔ ህልሜ በቃ እሷ የሷ ደስታ ነው እኔ እሷን የእናቴ ማንነት የሚገልጽልኝ ማለት ነውና እናቴ በማንም ማትተካና ምንም አላቅም ሰው እናቱን በጣም ይወዳል ስለ እናቱ ብዙ ያወራል ብዙ ይናገራል ግን የኔ እናትና የሌሎቹ እናት በጣም አይገናኝም ጠንካራ እናት ናት በጣም ማለት ነው በጣም እና በሷ ጥንካሬ ነው ስምንት ልጆች ማሳደግ ማለት ያለ ምንም ድጋፍ በጣም አስቸጋሪ ነው ትንሽ ካሜራ ላይ መናገር አችልም ብለኛል አዎ በጣም ለየትም ቀንም ጧትም አልቀስ ነው ለምን ልጆቿን ከምንም የተለየ የምትወደሷ ልጆቿን ነው ለምን ልጆቼም ቢራ ነው ይሄ መልኳን ያጣችሁ ስንት ነገሮቿን ያጣችሁ ህይወቷን ያጣችሁ ለልጆቿ ሲሆን ልጆቿ ምንም ሲሆንባት አዘኗ ትልቁ አሱ ሰው እውነት መናገር እኔ እንደዚህ እንደምገልጻት አላቅም መብላት መጠጣት እናት ሰዓት በላ ታበላለች ይባሉ በእናቴ ነው እውነት እናቴ ሰዓት በላ ሰዓት ለብስ ታለብሰናለች ሰዓት ጠጣ ሰዓት በላ እኛ ታበላናለች እና እናቴ በምን እንደምገልጻት አላቅም እኔ እናቴ ማለት ለኔ በጣም ምንም በላይ ከምንም ከፈጣሪ በታች የእውነት እኔ እናቴን ያው በጣም ነው የምወዳት በጣም ማለት ይሄን ልል አልችልም ማለት ይሄ ቃል ይገልጻታል የሚለው ቃላት የለኝም እኔ በጣም ነው የምወዳት እናቴ በጣም ረጅም እድሜ ትኖርልኝ ነው የሚለው ረጅም እድሜ ፈጣሪ ይስጥልኝ በጣም ፈጣሪ ረጅም እድሜ በቃ ከኔ ቆርሶ ምናምን ነገር ብቻ ልብሰጣ ደስ ይለኛል ሰዎች ምን ያደርጉል ትፈልጋለህ ላልከኝ ነገር እኔ ያው የሚያስፈልጉኝ ነገሮች በአሁኑ ሰዓት
በመጀመረ ከዚህ በፊት ላደረጉልኝ ነገር በጣም ነው ማመሰግነው ለዚህ ስላበቁኝ ማለት ነውና ለዚህ ስላበቁኝ በጣም ነው ማመሰግነው አሁን ምን ያስፈልጋል ለምትለው ያው ድኛለሁ ተንቀሳቅሽ መስራት ስለምችል ተንቀሳቃሽ ሆኜ ሞተር ባገኝ ህክምናም ጠይቄ ህክምናም በሚገባ ተጠናቆ እዚህ ደርሻለሁና መስራት የምችለውን ነገር የመስራ እድል ቢሰጡኝ እድሉን ያላቸው ሰዎች ለኔ ማሰራት የሚችሉ ሰዎች ለኔ የስራ እድል መፍጠር የሚችሉ ሰዎች ይሄንን ብረዱኝ እግሬንም ማሰራት የሚችሉ ካሉ ያው ይችላሉ ማለት ብዙ ሰው ብዙ ህዝብ አለኝና እነሱ ይረዱኛል ይረዱኛል ብዬ ስለማስብ ያው እግሬን ቢያሰሩልኝ እግሬ ብዙ ብር ነው ያው እንደ ጠየቁኝ ከዚህ በፊትም ገልጫለሁ እግሬ ያው ብዙ ዶላር ነው የጠየቁኝ አገር ውስጥ ሲሰራ ላንተ ላይሆን ይችላል በሚሎ ወደ ውጪ እዴ እንድትሰራ ያሉኝ ነበርና ያንን ብረዱኝ ነው የሚሉ ሰዎች ሊያደርጉልኝ የሚፈልጉ ነገር ይሄን ነው እንደዚህ እንደምታዩ በክራይ ቤት ነው ያለው ነው ክራይ ስላቃተኝ ነው አሁንም ከቡራዩ ወደ ወሎታ የገባውትና ምን መለከቱ አይል ይሄንን አይቶ አንድ የቀበሌ ቤትም ቢኖር ሆነ መሬትም ኖሮ ይሁን ሻራ ወጥረን እናደርበት ለኔና ለናቴ ቢሰጠን እኔንን ቀልባ ቤት ክራይም ከፍላ መኖር ስለማንችል በጎ ሰው የሚችል ሰው ይሄንን ቢያደርግልን በቀበሌም ደረጃ ቢሆን በምንም ደረጃ ያሉ ሰዎች ይሄንን ቢመለከቱልኝና መፍቴ ቢሰጡኝ ነው የሚሉኝ ስልኬ 0979024576 ነው